ከአመት እስከ አመት ፍሬን ሳላፈራ ደረቅ እንደሆንኩ ብራድ ወይም ትኩስ ሁለቱንም ሳሎን እንዲያው ለብ እንዳልኩኝ አለሁኝ በቤት ለሞን መሬትን እንዳጎሳቆልኩኝ አውቃለው አምላኬ ፍሬ ለመቀበል እንዳመላለስኩ ዛሬም ሳላፍራ እሾህን አብቅዬ ደርቄ ጠበቅኩ ያልተደረገልኝ ያላፈሰስክብኝ ያልሰጠኸኝ የለም ነገር ግን ይህ ሁሉ አላርምህ አለኝ አለየኝም ካለም የማትሰለቸኝ ተነስቼ እስክቆም እባክህ ታገሰኝ የኔን ክፋት ተወው መላክህን ሰምተህ ይቺን አመት ተወኝ አውቃለው ታውቃለ ቀጠሮን ሰጥቼ እንደማላከብ ብዙ ጊዜ አቅጄ ብዙ ጊዜ ዝቼ በወሬ እንደምቀር ዘንድሮስ እንዳልኩኝ አምና ይህን ጊዜ ሰምተኸኝ ነበረ ምንም ሳልለወጥ ዘንድሮዬ አልፎ በአዲስ ተቀየረ ፍሬ የማይወጣኝ እኔን በመኮትኮት እጆች ደከሙ እኔ ግን አለሁኝ ዛሬም አልበቃኝም ባጢአት መታመሞ የቃልህን ውሃ በድንጋይ ልጅ ላይ ሳታክት ስታፈስ ዘመን ተቆጠረ ወደ ልቤ ሳይሰርግ ሕይወቴ ሳይለውጥ እንዲያው ፈሶ ቀረ ቃልህን ጠግቤ ያገሳሁት ነው ሌሎች እስኪ ሰሞ በቃል መኖር ግን አልያዝህ አለኝ ከበደኝ ቀለሞ ብዙ ጥቅስ ሳገኘው ከቅዱስ መጽሐፍ ገልጬ አይቼ ከራሴ ላይ ብቻ አንድ ጥቅስ አጣሁኝ በበደል ተኝቼ ውጤቴ ደካማ ትምህርት የማይሰርጸኝ ተማሪ ብሆንም ይችን አመት ተወኝ ደግሞ ትንሽ ልማር ታገሰኛ ሁን እባካ ልቆረጥ በቅዱስ መሬት ልቆይ ፍቀድልኝ ያፈሩት ቅዱሳን የፍሬያቸው ሽታ መዓዛ እንዲደርሰኝ
የተሸከምከኝ ሆይ ዛሬም ተሸከመኝ አትሰልቸኝ አደራ። ማን ይታገሰኛል ጠላት የሆንኩ ታይሰሩ ስሰራ። አታውጣኝ ከቤት ብዙ ቦታ ሊዝም ፍሬ ስለሌለ ስፍራ የማያሻኝ ቤት የማላጣብ ፍሬ አልባ በለስ ነኝ። ቦታ ሲሚዙት ባለምግባሮቹ ቅዱሳን ናቸው። ልክ እንደ ዘንባባ የተንዠረገገ ተጋድሎ ጽድቃቸው። ከሊባኖስ ዝግባ እጅጉን የበዛ ገብትሩፋታቸው። እኔ አይደለሁም ቦታስ የምትይዘው ያንተው እናት ናት። ስሮቿ በምድር ጫፎቿ በሰማይ ሲደርሱ ያየናት። ይችን አመተወኝ ከስሯ ሆናለሁ ባፈራ ምናልባት። ይችን አመተወኝ ባክ አምላኬ አንድ አመት ምንናት። ሺ አመት አንድ ቀን አይደለም ወይ ላንተ አመት ይምንትናት። ይሄ አመት አልፎ ዳግም አመት ስጠኝ እስከምል ድረስ። እባክህን ጌታ ይችን አመት ተወኝ ወጉን እንዳደርስ።